የሆሳዕና በዓል በምናከብርበት ቤተክርስቲያናችን በመንበረ ጸባዖት ቅዱስ ሥላሴና አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ እና አስተማሪ የሆኑ መምህር መልአኩ ያስተላለፉትን የሆሳዕና ትምህርት ቀጥለን እናስተላልፍላችኋለን። 28 ደቂቃ ያህል የሚሄድ ነውና በጽሙና እንድትከታተሏቸው አደራ እንላለን። ቀጥታ ወደ ትምህርቱ እንወስዳችኋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ክርስቶሳውያን ምእመናንና ምእመናት እንደምን አደራችሁ? እንደምን ሰነበታችሁ? ቸርነት የባህሪ የሆነ አምላካችን እግዚአብሔር በምሕረቱና በቸርነቱ እያንዳንዳችንን በሕይወት በሰላም በጤና ጠብቆ ለዚች ለተቀደሰችውና ልዩ ለሆነችው ቀን በማድረስ እንድናመሰግነው ስለፈቀደልን እየተመሰገነ ይሁን። እነሆ ዛሬ የአብይ ጾም የመድኃኒታችን የኢየሱስ ክርስቶስ ጾም የመጨረሻው ዕለት ነው። ሆሳዕና በመባል ይታወቃል። ሆሳዕና ማለትም መድኃኒት ማለት ነው። ይህ ቀን ዓለምን የፈጠረው ዓለምን ለማዳን ወደዚህ ዓለም የመጣው ኢየሱስ ክርስቶስ የሁላችን አዳኝ የሁላችን መድኃኒት ታላቁን ሥራ የሠራበት አምላክነቱን ዘለዓለማዊነቱን የዓለም ፈጣሪነቱን ለዓለም ያስታወቀበት የሥነ ፍጥረት ሁሉ አንደበት እርሱን ያመሰገነበት መላእክትም ሰውም እንስሳትም ድንጋዩም ዛፉም ሁሉ እርሱን ያመሰገነበት ታላቅ ዕለት ነው። ለዚህም ለልዩ ዳዊት በትንቢቱ በማዕፈ ደቂቅ ወሕፃናት አስተዳሎ ከስርሃተ በእንተ ጸላኢ ከመትንስቶ ለጸላኢ እነሆ የሐሰት አባትና የሐሰት መሪ የሆነውን ጠላት ዲያብሎስን ታሳፍረው ዘንድ ከሕፃናት ምንም ነገር ከማያውቁ ካልተማሩ ካላነበቡ ሕይወትን ካላዩ ከሕፃናት አንደበት ሁሉ ምስጋናን አወጣህ ምስጋናን አዘጋጅህ ብሎ የተናገረበት ታላቅ በዓል ነው። እንግዲህ ታሪኩ በአራቱም ወንጌላውያን ተጽፎ እናገኘዋለን። ለአሁኑ የምናየው የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 12 ያለውን ነው። መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወደ ደብረ ዘይት ወደ ቤተፋጌ በደረሱ ጊዜ ይላል ወንጌላዊ ቅዱስ ዮሐንስ፣ ከሐዋርያት መካከል ሁለቱን ላካቸው እንዲህም አላቸው፣ ወደ ፊታችሁ ወዳሉት መንደሮች ሂዱ፣ በዚያም አህያ ከውርንጫዋ ጋር ታስራ ታገኛላችሁ፣ ፈታችሁም አምጡልኝ። ምናልባት ከዚያ ለምን ቢሏችሁ ቢጠይቋችሁ ጌታ ይፈልጋቸዋል በሏቸው፣ ከዚያ በኋላ ይለቋችኋል አላቸው። ቅዱሳን ሐዋርያት በጌታ ትእዛዝ መሠረት በቤተ ፋጌ በኢየሩሳሌም አቅራቢያ ሄዱና ክርስቶስ እንደነገራቸው አህያ ከውርንጫ ጋር ታስራ አገኙ። ከሰው በረት ገብተው ሲፈቱ ባለንብረቶቹ ባለሀብቶቹ መጡና ለምንድን ነው ብለው ጠየቋቸው። ጌታ ይፈልጋቸዋል፣ ጌታ ይፈልጋቸዋል። እነሆ በነቢዩ ጽዮን ጌታሽ አምላክሽ ንጉሥሽ የዋህ ደግ ትሑት በመሆን በአህያ ውርንጫ ላይ ተጭኖ ወደ አንቺ ይመጣል፣ በአህያ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተነገረው የነቢዩ ቃል ይፈጸም ዘንድ ወደ መድኃኒታችን ወደ ኢየሱስ ክርስቶስ አህያዋንና ውርንጫዋን ይዘው ሄዱ። በጌታ በኢየሱስ ክርስቶስ ትእዛዝ ዓለምን የፈጠረው ለሁሉ ሀብት
ራሱን ምረቱን ህይወቱን የሚሰጠው የዓለም አምላክ ከሁሉ በታች በሆነችው በተናቀችው በአህያዋ ላይ ሊቀመጥ ፍቃድ ሆነ። ቅዱሳን ሐዋርያት ነገሩ አስደነቃቸው። ልብሳቸውን ከላያቸው አውልቀው በአህያዋ ላይ ወዘወዙ። ወደ ክርስቶስም ወሰዷት፣ ተቀመጠባት። በዙሪያዋ እርሱን አጅቦ የሚከተለው ህዝብ ልብሱን ከላዩ እያወለቀ ክርስቶስ በሚያዝንበት አህያዋ በምትራመድበት ልብሳቸውን ሁሉም እያወለቁ ያነጥፉ ጀመር ይላል ቅዱስ ቃሉ። እነሆ ልብሳቸውን ሁሉ ከላያቸው እየገፈፉ አዳኝነቱን ያውነቱን የሁሉ ጌታ የሁሉ ንጉሥ የማይሽሩት ዘለዓለማዊ ንጉሥ ኃያል አምላክ የዓለም መድኃኒት ሕያው ልጁና ቃሉ ኢየሱስ ክርስቶስ መሆኑን የተረዱ ሁሉ በፍጹም ልብ ልብሳቸውን እያወለቁ በመሬት ላይ ያነጥፉ ጀመር። ልብስ የሌላቸውም ቅጠሉን እየቆረጡ ዘንባባውን እያጨዱ ይጎዘጉዙ ጀመር። ከፊት ከኋላ ከግራ ከቀኝ ያለውን ሕዝብ ሁሉ ሆሳዕና በአርያም ለወልደ ዳዊት እነሆ መድኃኒት በሚባል ለዓለም መድኃኒት በኢየሱስ ክርስቶስ ምስጋና ይገባል። ይሰግድ ኩሉ ወልክ ወለከይት ቀነይ ጉልበት ሁሉ የሚሰግድለት የሚመለከክለት ለዚህ ኃያል አምላክ ምስጋና ይገባል እያሉ ሁሉም ይጮሁ ጀመረ። አንደበት የሌላቸው መናገር የማይችሉ ሕፃናት ሁሉ አንደበታቸው ተከፍቶ ሁሉም ሆሳዕና በአርያም ለወልደ ዳዊት እያሉ ሲያመሰግኑ በወቅቱ የነበሩት ጸሐፍት ፈሪሳውያን፣ የሕግ ምሁራንን የሚሉ ቤተ አይሁድ በክርስቶስ ታላቅነት የክርስቶስ ክብር በመገለጡ እነሆ ደስታ የተሰማቸው አገሪቱ ስትናጋ ስትጨነቅ መናወቱ ዝምሱ እነሆ ይህ ማነው ማነው እያለች ኢየሩሳሌም ተናጋ ችላሉ። ከሕዝቡ ጩኸት የተነሳ ትልቁም ትንሹም ሕፃኑም ሽማግሌውም ሴቱም ወንዱም ሆሳዕና በአርያም መድኃኒት ለሆነው ለኢየሱስ ክርስቶስ ምስጋና ይገባል እያሉ ሲጮሁ ከተማ ተናወጠ ችላሉ። ወንጌላዊ ቅዱስ ዮሐንስ እያንዳንዱም መንወቱ ዝንቹ ይህ ማን ነው ይህ ማን ነው ሁሉ የሚሰግድለት ሁሉ የሚያመሰግነው አንደበት የሌላቸው ሁሉ አንደበታቸውን ከፍተው የሚያመሰግኑት ማን ነው እያሉ እርስ በርሳቸው ይጣየቁ ጀመር። ግማሾቹ ነው በናዝሬት በገሊላ ከተማ የነበረው ነቢዩ ኢየሱስ ነው ይላሉ። ሌሎችም ዓለምን ለማዳን የመጣው የእግዚአብሔር ቃሉና ልጁ እውነተኛው አምላክ ነው ይላሉ። ሌሎቹም ከነቢያት መካከል አንዱ ነው እያሉ ግራ ሲጋቡ የአይሁድ ባለሥልጣን ወደ ክርስቶስ መጡና እነሆ ከተማዋ ተጨነቀች፣ ሕዝቡ ተረበሸ፣ ስለዚህ እባክህ ዝም አድርጋቸው አሉት። ዝም አድርጋቸው? አዎ ኢየሱስ ክርስቶስ በማይሻረው ቃሉ እነሆ እነዚህ ዝም ብሎ አላቸው። እነዚህ ባይናገሩት ድንጋዩ ቅጠሉ ዛፉ ሁሉ ይናገራል። ነቢዩ ዕንባቆም በትንቢቱ እነሆ ሕንፃው ሁሉ በድንጋይ የተገነባው ሕንፃው ጣራው ሁሉ ይናገራል። ምክንያቱም አንደበትን የሠራ ልሳንን የሚሰጥ ሁሉን የሚያናግር እያንዳንዷን የሰውነት ክፍላችን በጥበብ የፈጠረ ኃያል አምላክ በሥጋ ሲገለጥ እርሱን የማያመሰግን ፍጥረት የለም። ፍጥረት ሁሉ የእርሱ ስለሆነ ነቢዩ ሙሴ መናገር የማይችል ዲዳ ነበረ። ሙሴ የመናገር ችሎታ የሌለው አንደበቱ የታሰረ ሰው ነበርና
ልጅ አውጥተህ አምጣልኝ ብሎ ላከው። ነቢዩ ሙስሊም እምነ ፈርዖን የሚያስፈራ ታላቅ ንጉሥ ነው። እኔ ምንም አንደበት የሌለኝ መናገር የማልችል ሰው ነኝ። እንዴት አድርጌ ነው ፈርዖን አሳምኜ ሕዝቡን ከግብፅ ምድር ማውጣት የሚችለው ብሎ ጠየቀ። እኛ አንደበትን የፈጠረ ማን ነው? እኛ አንደበትን የፈጠረ ሁሉንም የሚያናግር እርሱ ነው የሚያነጋግር ሕግ አንደበት ሆነሃለሁ። በመሆኑም ስለ ፍጥረት ሁሉ አንደበቱን ከፍቶ ለኢየሱስ ክርስቶስ ዓለምን ለማዳን የሁላችንንም ስጋና ነፍስ ተዋህዶ ለመጣው ለኢየሱስ ክርስቶስ አንደበት ሁሉ የተናገረበት ዕለት ነው። መላ ኢየሩሳሌም ንውእቱ ዝንቱ ያለችበት ዕለት ነው። ስለዚህ ዛሬ የእያንዳንዳችን አንደበት፣ የእያንዳንዳችን ሰውነት ለዚህ ኃያል አምላክ ሆሳዕና በአርያም ለወልደ ዳዊት ሊል ይገባል። አዎ ታዲያ ዛሬ እያንዳንዳችን የሆሳዕናን በዓል ስናከብር፣ ይህንን ታላቅ በዓል ስናከብር ኢየሱስ ክርስቶስ በኢየሩሳሌም ጎዳና በቤተ ፋጌ በደብረ ዘይት መንገድ ሲመላለስ በዓይነ ሕሊናችን ልናየው ይገባል። እያንዳንዳችን ልብሳችን ሳይሆን ወይም ቅጠል እየቆረጥን ሳይሆን በሕይወቱ ያዳነውን ልቡናችንን ልናነጥፍለት ይገባል። የሁላችን ልብ የሁላችን ሰብእና ለኢየሱስ ክርስቶስ መመላለሻ ማደሪያ መኖሪያ ሊሆን ይገባል። እነሆ በዘመኑ የነበሩት በአህያ ውርንጫ ሲቀመጥ የዘላለም አምላክ እንዳይጎረብጠው እንዲመቸው ነበር ልብሳቸው የሚያነጥፉበት። እርሱ የተቀመጠባት አህያ በመሬት ላይ እንዳትሄድ እርሱን ስለተሸከመች ነበር ልብሳቸውን ያነጥፉ የነበሩት። በፍጹም ልብ ነው። ልብሳቸውን ብቻ አልነበረም። አሁንም ለእያንዳንዳችን ለክርስቶስ የማይጎረብጥ ለክርስቶስ የሚመች ንጹሕ ልብ ሊሆን ይገባል። ከእያንዳንዳችን የሚፈልገው በመጀመሪያ ይህንን ነው። ታዲያ እያንዳንዳችን ራሳችንን ስንገምት፣ ስናይ፣ ስንመለከት፣ ስንመረምር ሰው ከራሱ በላይ ራሱን የሚያውቀው ሌላ የለም። ሁላችንም ወደ ሰውነታችን በዚች ቅጽበት ራሳችንን እንመልከት፣ ራሳችንን እንጎን። እውነት ይህ ንጹሐ ባህሪ አምላክ በባህሪው ኃጢአት የሌለበት የሁሉን ኃጢአት ተሸክሞ ወደ ዓለም የመጣው ኢየሱስ ክርስቶስ እውነት የኔን አካል የኔን ስብዕና ወደውም ማንነት የኔ ሰውነት የኔ ሰብእና ክርስቶስን ያስደስተውን ብለን ራሳችን ልንጠይቅ ይገባናል። ልብ አድርጉ። እነሆ በታሪክ በስነ ፍጥረት ታሪክ ውስጥ ሰምቶ ብቻ ወይም አይቶ ብቻ ውድን የሚ አንድ የተራበ ሰው የተጠማ ሰው ረሃቡን ለማስወገድ ከጥማቱ ለመርካት መብላትና መጠጣት አለበት እንጂ የተዘጋጀ ምግብ ማየትና መመልከት ብቻ በቂ አይደለም። ምን ማለት ነው? እያንዳንዳችን የምንሰማውን ሁሉ የምናምነውን ሁሉ በተግባር በሚታይ በቁስ ነገር መለወጥ እስካልቻል ድረስ ለኢየሱስ ክርስቶስ የተመቸን አይደለንም። ሐዋርያው ቅዱስ ጳውሎስ እነሆ ከዚች ቅጽበት ጀምሮ የተሸከማችሁት ሥጋ እናንተ ሰምና በሕይወት የተገነዛ የሕይወት ዋጋ ተከፍሎበት የተገኘ ነው። እናንተ ለራሳችሁ አይደላችሁም። የክርስቶስ መኖሪያ
ሰውነታችን እንድትጠብቁ ይገባል። ታዲያ እንመልከት። ምናልባት ሁላችንም በየአብያተ ክርስቲያናቱ ተሰብስበን ሆሳዕና ማርያም እንል ይሆናል። በዚያ ዘመን የተናገሩትም በመጽሐፉ የተጻፈውን ሆሳዕና ማርያም ለወልደ ዳዊት እንላለን። ይህ ቃል ለሁላችንም ቀላል ቃል ነው፣ የማይከብደው ቃል ነው። ነገር ግን ክርስትና ከቃል ብቻ አልፎ ተግባርን የሚጠይቅ ነው። ስለዚህ እያንዳንዱ ዓለም ለክርስቶስ የሚገዛበት ሙሉ ሕይወቱን ለክርስቶስ የሚሰጥበት ለክርስቶስ የተመቸ የሚሆንበት ቅጽበት ነው። አሁን እንመልከት። የነፍሳችን ጉዳይ የግርሳት ነው። የነፍሳችን ጉዳይ የዘላለም ሕይወት ጉዳይ ነው። ኢየሱስ ክርስቶስን የማይከተል የማያመሰግን ለእሱ የማይመለከት ምነት ሁሉ እሱን የማያመሰግን አንደበት ሁሉ ለእርሱ የማይገዛ ሰብእና ሁሉ በክርስትና ሕይወት ቦታ የለው። አዎ፣ በመሆኑም እያንዳንዳችን ለክርስቶስ ልባችንን እናንጥፍለት። አሁን በዚች ቅጽበት በሁላችን መካከል በዓለም መካከል እየተመላለሰ ነው። ራሳችንን እንመልከት። ሐዋርያው ቅዱስ ጳውሎስ የሁሉም ዘተጽፈ ለተግሣጽየአነ ተጽፈ፣ የተጻፈው ሁሉ የምናነበው እንዲህ አነበነው ሰምተነው የሚያል ልክ እንደ ጊዜያዊ መጻሕፍት ወይም ታሪክ ለጊዜው አስመስቶን የሚያልፍ ነገር አይደለም። ራሳችንን ልናነጻጽርበት የኔ ሕይወት ከዚህ ቃል ጋር ይስማማል? ከዚህ ታሪክ ጋር ይመደባል? የኔ ክርስትና ከዚህ ከተጻፈ ውስጥ የትኛውን ያህል ነው የሚገምተው? ምናልባት በዚች ቅጽበት ክርስቶስ ቢጠራኝ ወደማ ዘላለም ወደሚኖርበት ወደ ዘላለም ቤቴ ብጠራ እምነቴ ለክርስቶስ የተመቸ ነው? የማላፍርበት እጅ የምገባበት ቤት አለኝ? መድኃኒታችን ኢየሱስ ክርስቶስ በዘመኑ ሲያስተምር ብዙ ባለጠጎችም በምድር ላይ ተመችቷቸው አጊጠው አምሮባቸው ዝናቸው በዓለም አስተጋብቶ ከሁሉ በላይ ሆነው ከብረው የሚኖሩ ሰዎችን ያይ ነበረ። ምንቲ በቆ ለሰብ ለእመ ኩሉ ዓለም ረብሐ ወነግሷ ብለ ለሰው ልጅ ይህን ዓለም ቤዛ ሊነዳ ዝናው በዓለም ላይ ሊያስተጋባ ነፍሱን ካጣን ምን ይጠቅመዋል? ምክንያቱም ይህ የሚታየው ሁሉ ያልፋል። እያለፈ እያየነው ነው። ያገኘው ሲያጣ እናያለን። ያጣው ሲያገኝ እናያለን። የተሰቃየው የታመመው ሲፈወስ እናያለን። የተፈወሰው ኃይል ያለው ሲደክም ሲወድቅ ሲብረከረክ እናያለን። ምን ማለት ነው? በዚህ ዓለም ያለን ሕይወት ሁሉ ብንደሰትም ብናዝንም አንድ ቀን የሚያልፍበት ቅጽበት አለ። እና ሌላውም በተፈጥሮም ሆነ በሰው ሰራሽ መቅሰፍት በሕይወታቸው ሙሉ ያዘጋጁትን ሀብት ሁሉ በቅጽበት በደቂቃ በሰከንድ ውስጥ ሲያጡ እናያለን። በቤታቸው ውስጥ ግንቡ ቤታቸውን ተደርምሶባቸው ሲጠፉ፣ በመሬት መንቀጥቀጥ፣ በጎርፍ መጥለቅለቅ፣ በመኪና አደጋ በዓለም ላይ በየቀኑ የምናየው የምንሰማውን በተለይ ያለንበት ሀገር የዓለምን ፍጻሜን በመስታወት የምናይበት ጊዜ ነው። ታዲያ እነዛ ሁሉ የምናያቸው በደቂቃ ሕይወታቸውን፣ ንብረታቸውን፣ ራሳቸውንም ሲያጡ እነሱ ከኛ የተለዩ ሁኖ አይደለም። ልባደሁ ምናልባት እንዳንሳሳት ኃጢአተኞች ነውም አይደለም። ኃጢአተኛ አይደለም የሚሞተው በስጋ። ቅዱሳን ሐዋርያት ወደ ኢየሱስ ክርስቶስ አንድ ጥያቄ ይዘው ቀረቡ። ገና ሲወለድ ዓይነ ስውር ሆኖ የተወለደ ልጅ ሰው ነበርና ወደ ክርስቶስ ቀረው። ይህ ሰው እንደዚህ ሆኖ የተወለደው በወላጆቹ ኃጢአት ነው ወይንስ በእርሱ ኃጢአት ነው ብለው ጠየቁት። በወላጆቹ ኃጢአትም አይደለም።
እሱ ኃጢአትም አይደለም በእግዚአብሔር ኃይል ይገለጥ ዘንድ ነው። በመሆኑም እነዚያ የጠፉት ከእኛ የተለዩ ወይም የማያምኑ ሆነው እኛ ጻድቅ ሆነን ወይም ብልሆች ሆነን አመች ከሆነ አደጋ ከሌለበት ቦታ ኖረን አይደለም፣ የእግዚአብሔር ጥበብ ነው። እኛን ያቆየን የእግዚአብሔር ጥበብ ነው። እግዚአብሔር ሰዎችን የሚያቆየው ደግሞ ለምክንያት ነው። እያንዳንዳችን በዚህ ዓለም የቆየንበት ምክንያት አለን። ነገር ግን ጊዜያችንን በከንቱ እንዳናባክ ነው። ወርቅ የሆነውን ጊዜያችን ከወርቅ የበለጠ ስራ ልንሰራበት ይገባል። አዎ እነሆ ጊዜ ካገኘን ዘንድ አምላካችን እግዚአብሔር ጊዜውን እድሜውን ከሰጠን ዘንድ እነሆ ስራ ልንሰራበት ይላል ሐዋርያው ቅዱስ ጳውሎስ። የሰረቀ ከእንግዲህ ወዲህ አይስረቅ፣ የሚዋሽ አይዋሽ። ከዚች ዕለት ጀምሮ የተሰጠችውን እያንዳንዷን ደቂቃ ይጠቀምባትና እነሆ የማያልፈውን መንግስት ይርሱላት። ታዲያ እንግዲህ የትምህርታችን መልእክት እያንዳንዳችን ለእግዚአብሔር የተመቸነን ነው። ግባዱ ይህንን ትምህርት ሰምታችሁ ወደቤታችሁ ስትመለሱ እንዳትረሱት። እግዚአብሔር ሁሉንም የሚያይ ሁሉንም የሚያውቅ አምላክ ነው። እኔ በእናንተ ፊት ቆሜ ሳስተምር እናንተ በእኔ ፊት ለፊት ሆናችሁ ሳያችሁ እያንዳንዳችሁ ለማን እንደሆናችሁ አላውቅም። ምን እንደምትሰሩ፣ ማን ኃጢአተኛ፣ ማን ጻድቅ፣ ማን የእግዚአብሔር ሰው እንደሆነ አላውቅም። እናንተም እኔ ማን እንደሆን አታውቁም። በእግዚአብሔር ፊት ግን እያንዳንዳችን እንደተገለጠ መጽሐፍ በመሐልዩ ቁልጭ አድርጎ ያየን። ሰዎችን ማታለል፣ ማዋሸት መስሎ መገኘት እንችላለን፣ በእርሱ ፊት ግን አንችልም። የዚህ መፍትሄው ምንድን ነው? መደበቅ ማንችል ከሆነ ከእሱ ጋር እውነት ሊኖረን ይገባል። ከእሱ ጋር የምንደብቀው ነገር መኖር የለበትም። ወደ እርሱ እንቅረብ። ሰው ነው ኃጢአት የማይሰራ የለም። ይህ በእርሱም ዘንድ የታወቀ ነው። እነሆ እናንተ ሸክማችሁ የከበደ በኃጢአት ሸክም የምትረከረኩ ደክማችሁ መጓዝ ያቃታችሁ ሰዎች ሁሉ ወደ እኔ በቅጽበት ሸክማችሁን ከእናንተ አስወግዳለሁ። ታዲያ ሸክሙን ማስወገድ የማይፈልግ ሰው አለ? አዎ፣ ድነት ያለው በመካከላችን ነው። ድነት ያለው እርስ በርሳችን በምናደርገው ነው። ስለዚህ ሰብእናችን ለእግዚአብሔር የተመቸ መሆኑን የምናውቀው በምንድን ነው? በምንድን ነው የምናውቀው? እግዚአብሔር የሚያዘንን ስንሰራ። እግዚአብሔር ማን ነው? እግዚአብሔር ማን ነው? እግዚአብሔር ቤት ይገኛል? ምን ይወዳል? ምን ያስደስተዋል? አቤልና ቃኤል ሁለቱ ለአምላካቸው ለመጠራቸው ለእግዚአብሔር መስዋዕት እንዲያቀርቡ ተጠየቁ። ሁለቱም የተለያዩ ሰዎች ነበሩ። ፍጹም የተለያየ ልብ ያላቸው፣ የተለያየ እምነት ያላቸው ሰዎች ነበሩ። ቃኤል ምን አለ? እግዚአብሔር አይታይ አይመረመር፣ የኔን መስዋዕት ወርዶ እንደ ሰው አይበላውም። ስለዚህ ምንም መስዋዕቱ ቢያምር ባያምር ቢያስመስት የከበረ ቢሆን ትርጉም የለውም አለ። መስዋዕት ማቅረብ እንጂ እግዚአብሔር አይበላውም። መስዋዕት አቀረቡ። በዚህ አይነት ልብ ቅንነት በሌለው እግዚአብሔርን በማያውቅ ልብ አቀረበ። መስዋዕቱ ተገፈተረበት። አቤል ምን አለ? እግዚአብሔር ምንም ኃጢአት እንደሌለበት ንጹሕ ባሕርይ አምላክ ነው። ሁሉን የሚያይ፣ ሁሉን የሚመረምር፣ ሁሉን የሚመለከት ንጹሕ አምላክ ስለሆነ ንጹሕ ነገርን ይወዳል። ንጹሕ በመሆኑ ንጹሕ ነገርን ሲሰጥ ይወዳል። ለእርሱ ብለው በስሙ ንጹሕ የሆነውን ነገር ሲያቀርቡለት ንጹሕ ስለሆነ ንጹሕ ነገርን ይወዳል። በመንፈሳዊ ጥበብ አቀረበ። መስዋዕቱ እስካሁን የተወደደ መስዋዕቱ ሆኖ ይነገርለታል። ታዲያ እያንዳንዳችን እነሆ እግዚአብሔር ፍቅር ነው፣ አፍቃሪን ይወዳል። እግዚአብሔር እያንዳንዳችንን የወደደን ያለምንም ምክንያት ምንም ነገር ሳንሰጠው
መመዘኛ አያስፈልገውም። አንድም ሰው እንድንወደው ጥሩ ሰው መሆን የለበትም፣ የሚሰጥ መሆን የለበትም፣ ወይም መልከኛ መሆን የለበትም፣ ወይም ባለስልጣን መሆን የለበትም። እንወደው ግን አምላካችን ፍቅር ስለሆነ ፍቅር ደግሞ ሳይቀበሉ መስጠት መመዘኛ ሳያስቀምጡ መውደድ ስለሆነ የአምላካችን ትእዛዝ ስለሆነ እንወደዋለን፣ እንወዳታለን፣ እንረዳዋለን፣ እንረዳታለን። በሕይወታችን ሁሉ ካለን ጊዜ ቀንሰን ለሰዎች ጊዜ ለሚያስፈልጋቸው መስጠት መቻል አለብን። ሲመቸን ብቻ አይደለም ሰው ሁሉ የምንረዳው። ሲመቸን ከሆነ ጊዜ ለማሳለፍ ለመዝናናት ነው። ካለን ጊዜ ቀንሰን ልክ እኛ የምንፈልገውን ሁሉ ሌሎች ይፈልጋሉ። አዎ፣ በዚህ ነው እንግዲህ ለእግዚአብሔር የተመቸን መሆናችንን የምናውቀው። ታዲያ ከዚች ቅጽበት ጀምረን እያንዳንዳችን በሕይወታችን ሕይወታችንን ለመለወጥ እንሞክር። በየቀኑ ሕይወታችንን እንቆጣጠር። ሕይወታችንን የማንለውጥ ከሆነ ለምሳሌ በስጋዊ ሕይወታችን አንድ አይነት ስራ የምንሰራ ከሆነ፣ ከማህበራዊ ሕይወት አንድ አይነት ግንኙነት ካለን፣ በሕይወታችን የምንሰራው ተመሳሳይ ስራ ተመሳሳይ ቦታ የምንም ከሆነ ተመሳሳይ ሕይወት ነው ያለን። የተሻለ ነገር ተምረን የተሻለ ስራ ከሰራም የተሻለ ደረጃ የተሻለ ሕይወት ይኖረናል። በመንፈሳዊ ሕይወትም በዛው ነው። እንግዲህ በየሳምንቱ ቤተ ክርስቲያን እየሄድን ተሳልመን እየተመለስ እንደዚህ አይነት ህይወት ከሆነ ከውስጥ ለውጥ ከሌለ ለውጥ የለም። ለውጥ ለማግኘት ከውስጥ መለወጥ መቻል አለብን። ስለዚህ አምላካችን ቸር ነውና እነሆ ሁላችንንም ለማዳን ወዶ በፈቃዱ ህይወቱን የሰጠንም በፍቅሩ ነውና አሁንም እያንዳንዳችንም እነሆ በፍቅሩ በማይታመለው በእውነተኛው ፍቅሩ ሁላችንን የሚወደን የሚወደን ልብ የሚለወጥ ልብ ሰጥቶን ለእርሱ የተመቸ ልብ ለእርሱ የተመቸ ሰውነት ሰጥቶን እነሆ ለእርሱ ሰውነታችንን አስገዝተን እነሆ ለኢየሩሳሌም ልብሳቸውን እያወለቁ እንዳነጠፉለት እኛም ልባችንን ለክርስቶስ የተመቸ አድርገን የማታልፈዋን ሁሉ የሚናፍቃትን የዘላለም ሕይወት እንድንወርስ የአምላካችን የእግዚአብሔር ፍቃዱ ይሁንልን። እግዚአብሔር ይስጥልን። እንኳን አደረሳችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የምታዳምጡት ያላችሁ በምኅረተ ጸባኦት ቅድስት ሥላሴና አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዘጋጀ የሚቀርበው ፍኖተ ሕይወት የራዲዮ አገልግሎት ነው። ሲያስተምሩን የቆዩ መምህራችን መምህር መላኩ ይባላሉ። የቤተክርስቲያናችን አስተማሪና ሰባኪ ናቸው። ቃለ ሕይወት ያሰማልን ወንድማችን መምህር መላኩን እኛም በሰማነው ጸንተን 30 60 መቶ አፍርተን ለመንግስተ ሰማያት የተበቃና የተዘጋጀን ያድርገን።